ቢልቷ ቶቲት አዝናኝና አስተማሪ ጥያቄ ቻናል። የሀገራችንን ፊልሞች በኢሞጂዎች ብቻ መገመት ትችላላችሁ? እነዚህ 20 ፊልሞች በኢሞጂ ብቻ ለመመለስ 10 ሴኮንዶች አላችሁ። አዲስ ከሆናችሁ ቻናሉን ሰብስክራይብ ማድረግ አይርሱ። አሁን እንጀምር። ይህ ምን ፊልም ነው? ያበድኩለት። ይህ የትኛው ፊልም ነው? ኤደን። ይህ ምን ፊልም ነው? ፊልሞቹ። ይህ ምን ፊልም ነው? ተወለድኳት። ይህ ምን ፊልም ነው? ለማን ብዬ። ይህ የትኛው ፊልም ነው? ሳንቴ። ይህ ምን ፊልም ነው? ባባዶ። ይህ ምን ፊልም ነው? አፋጀችን። ይህ ምን ፊልም ነው? ኤምቢ። ይህ የትኛው ፊልም ነው? የት ኖራ። ይህ ምን ፊልም ነው? የት ኖራ። ይህ ምን ፊልም ነው? የት ኖራ። ይህ ምን ፊልም ነው? የት ኖራ። ይህ የትኛው ፊልም ነው? የት ኖራ። ይህ ምን ፊልም ነው? የት ኖራ። ይህ ምን ፊልም ነው? አብስትራክት። ይህ ምን ፊልም ነው? ወፌ ቆመች። ይህ የትኛው ፊልም ነው? ዓለም በቃኝ። ይህ ምን ፊልም ነው? የተከፈለበት። ይህ ምን ፊልም ነው?
ሁለት ለለ ሁሉንም በትክክል መልሰዋል? ስንት እንዳመጡ ኮሜንት ላይ ጻፉልኝ። ከታይ የሚጫወቱትን ሲመርጡ ላይክ እና ሰብስክራይብ ማድረጎትን ያረጋግጡ።